ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኛ ቲዩብ ተከታታዮቻችን፣ ይህ የኛ ጋቢና የተሰኘው ፕሮግራማችን ነው። በዛሬው የኛ ጋቢና ፕሮግራማችን በርካታ ሀገራዊ፣ ወቅታዊ እንዲሁም ዕለታዊ ሰበር መረጃዎችን እንዲሁም ሌሎችም መረጃዎችን ይዘንላችሁ ቀርበናል። ካካተትናቸው መረጃዎቻችን መካከል የአቶ ልደቱ አያሌው በቁጥጥር ስር መዋል ሰበር መረጃ ሆኗል። እንዲሁም በኮንሶ ዞንና በኤሌ ልዩ ወረዳ በተከሰተ ግጭት 11 ሰዎች ሲሞቱ 20 ሺህ ሰዎች ደግሞ ተፈናቅለዋል። አቶ ልደቱ አያሌው በፌዴራል ፖሊስ አማካኝነት ዛሬ ሐምሌ 17 ቀን 2012 ዓ.ም ረፋድ ላይ በቁጥጥር ስር መዋላቸውን ማረጋግጠናል። የኢትዮጵያ ዴሞክራሲክ ፓርቲ መስራችና ፖለቲከኛ አቶ ልደቱ አያሌው በቁጥጥር ስር የዋሉት በቢሾፍቱ ከተማ በተፈጠረ ብጥብጥ ተሳትፎ አድርገሃል በሚል መሆኑንም አቶ አዳነ ታደሰ ለየኛ ቲዩብ መረጃ አድርሰዋል። በቁጥጥር ስር የዋላቸው የፌዴራል ፖሊስ ሲሆን ወደ ቢሾፍቱ ከተማ ለመውሰድ ፖሊስ በዝግጅት ላይ ነው በማለት ራሳቸው አቶ ልደቱ ተናግረዋል። ዛሬ ጠዋት ወደ ፌዴራል ፖሊስ ቢሮ ያመሩት በስልክ ተደውሎ መጥሪያ ወጥቶባቸው እንደሆነና በሕግ እንደተፈለጉ እንደሆነ ነው እንግዲህ አቶ ልደቱ አያሌው ለአቶ አዳነ ታደሰ የኢትዮጵያ ዴሞክራሲክ ፓርቲ ፕሬዝዳንት በስልክ የተነጋገሩት። ይህንን ለማረጋገጥ በሄዱበት ወቅት ነበረ አቶ ልደቱ አያሌው በቁጥጥር ስር የዋሉት። አቶ ልደቱ በቀጣይ እሁድ ወደ አሜሪካን ሀገር ለሕክምና ቀጠሮ ስለነበራቸው ለመጓዣ ትኬት ቆርጠው እየተጠባበቁ እንደነበረም አሳውቀዋል። የኢትዮጵያ ዴሞክራቲክ ፓርቲ ፕሬዝዳንት አቶ አዳነ ታደሰ አቶ ልደቱ አያሌው በፌዴራል ፖሊስ ተይዘው ወደ ቢሾፍቱ እየተወሰዱ እንደሆነም ተናግረዋል። የመጥሪያ ደብዳቤው እንደሚያመላክተው ከሆነ አቶ ልደቱ አያሌው በሚኖሩበት በቢሾፍቱ ከተማ የተፈጠረውን ብጥብጥ በማስተባበርና በገንዘብ በመደገፍ ተጠርጥረው እየተፈለጉ የነበረ ቢሆንም ፖሊስ ወደ ፍርድ ቤት በአስገዳጅ ሁኔታ በ48 ሰዓታት ውስጥ እንዲያቀርባቸው ከአካባቢው ፍርድ ቤት ትዕዛዝ ተሰጥቷል። አቶ ልደቱ አያሌው በሰላማዊ የፖለቲካ ትግል እንደሚያምኑ በተለያዩ ጊዜያት የተናገሩና ሶስተኛ አማራጭ በሚል ሀሳባቸው የሚታወቁ ቢሆንም አሁንም ግን አመጽ በመምራትና በገንዘብ በመደገፍ ተጠርጥረው በቁጥጥር ስር ውለዋል። የዚህን ዜና መረጃ በስፋት ከአቶ አዳነ ታደሰ የኢትዮጵያ ዴሞክራቲክ ፓርቲ ኢዴፓ ዋና ፕሬዚዳንት ጋር ቃለ መጠይቅ አድርገናል። እሱንም ይከታተሉት። እሺ፣ ምንድን ነበረ አቶ ልደቱ የታሰሩበት ምክንያት? ስለዚህ እናሳ ጉዳዩ ያው ዛሬ ከአራት ሰዓት ተኩል አካባቢ ነው የኦሮሚያ ፖሊሶች አዲስ አበባ ድረስ በመምጣት መጥሪያ ይዘው ለጥያቄ ትፈለጋለህ በሚል ወደ ቢሾፍቱ ይዘውት እየሄዱ እያለ መንገድ ላይ ነው የደወለልኝ እና ክሱም እንደነገረኝ እሱ መጥሪያው ላይ የሚለው የደብረ ዘይት የአጫሉ ሞት ተከትሎ ደብረ ዘይት ላይ የተፈጠረውን ሁከትና ብጥብጥ አስተባብረሃል፣ በገንዘብ ደግፋል በሚል ስለተጠረጠርክ ለምርመራ እንፈልጋለን፣ ለጥያቄ እንፈልጋለን ብለው ነው ወደ ቢሾፍቱ ይዘውት እየሄዱ እያለ የደወለን። እንግዲህ ሌላ ያለን ነገር የለም። ከዚሁ ከብጥብጡ ጋር በተያያዘ ብቻ እንደሆነ ነው መጥሪያው የሚገልጸው። ግን ዞሮ ዞሮ ለምን አሰሩት፣ አሁን የት ነው ያለው የሚለውን በግልጽ ማወቅ አልቻለም። ከጠበቃችን ጋር ተነጋግረን ጉዳዩን እየተከታተልን ነው። ያሉትን መረጃዎች በተከታዮቹ ቀናት ለሚዲያም ለሕዝብም የምንገልጽ ነው የሚሆነው። ስለዚህ አሁን ባለው ሁኔታ ከመታሰሩ ውጪ እና መጥሪያው ላይ ከተገለጸው ውጪ በሌሎች በምን ምክንያቶች እንደሆነ ሊያዝ የቻለው ምንም ግልጽ መረጃ የለም። ስለዚህ በተከታዮቹ ቀናት ተከታተን የምናሳውቅ ነው የሚሆነው። መልካም፣ አቶ አዳነ አመሰግናለሁ። በሻሸመኔ ከተማ ሰሞኑን ተፈጥሮ በነበረው ሁከት እስካሁን ድረስ 553 ሰዎች ተጠርጥረው በቁጥጥር ስር መዋላቸው ተሰምቷል።
ከከተማዋ ፖሊስ እንደተሰማው ከሆነ በቁጥጥር ስር የዋሉት 553 ተጠርጣሪዎች ውስጥ 456ቱ ወንዶች ሲሆኑ ቀሪዎቹ 97ቱ ደግሞ ሴቶች ናቸው። 184ቱ ማስረጃዎች የቀረቡባቸው መሆናቸውም ተሰምቷል። በሁከትና በጥብጥ ወቅት የተዘረፉ የተለያዩ የጦር መሳሪያዎች 29 የቤት እንስሳ የተለያዩ የኤሌክትሮኒክስ እቃዎች ላፕቶፕ ቴሌቪዥንና ጄኔሬተር የመሳሰሉ እቃዎችን ፖሊስ ያስመለሰ መሆኑም ተደርሷል። በሻሸመኔ በሰሞኑ ሁከት የሶስት ሰዎች ህይወት ማለፉ የሚታወስ ሲሆን 78 ሆቴሎች 20 ሱቆች 196 መኖሪያ ቤቶች 4 ባንኮች 64 ተሽከርካሪዎች 14 ሞተር ሳይክሎች 9 ወፍጮ ቤቶች 21 ህንጻዎች ተቃጥለዋል መባሉም ይታወቃል። በኮንሶ ዞንና በአሌ ልዩ ወረዳ በተከሰተ ግጭት 11 ሰዎች ሲሞቱ 20 ሺህ ሰዎች ደግሞ ተፈናቅለዋል። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ መካከል በተነሳ የመሬት ይገባኛል ግጭት ቢያንስ 11 ሰዎች ህይወት ሲጠፋ ከ21 ሺህ በላይ ሰዎች መፈናቀላቸውን አካባቢው ባለስልጣን ተናግረዋል። ግጭቱ የተከሰተው ከመሬት ይገባኛል ጋር ተያይዞ መሆኑን ያተረጋገጠው የኤሌ ልዩ ወረዳ አስተዳደር አቶ ካራማሞ ጥያቄው የቆየና ችግሩን በዘላቂነት ለመፍታት በሁለቱ አካባቢ አስተዳደሮች መካከል ውይይት ሲደረግ እንደነበር ማስተዋውሰዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሐሰን ወላሎ ደግሞ በአሌ ልዩ ወረዳ እና በኮንሶ ዞን ካለኔ ካላስተር መካከል የደን መሬት እንደነበረ በመናገር የአሌ ልዩ ወረዳ አርሶ አደሮች ደኑን አላግባብ በመንጠር ለመጠቀም መሞከራቸው ግጭቱ መቀስቀሱን ይናገራሉ። ግጭቱ ከአሁድ ለት ጀምሮ የተቀሰቀሰ መሆኑን በመጥቀስ ቢያንስ 11 ሰዎች ህይወት ማለፉን እንዲሁም በ9 ሰዎች ላይ የአካል ጉዳት እንደደረሰ ኃላፊው ተናግረዋል። ግጭቱ በዋናነት የተቀሰቀሰው አሌ ልዩ ወረዳና ኮንሶ ዞን በሚዋሰኑበት ኮሎኒ ክላስተር ቢሆንም ነገር ግን ችግሩ አሁን ወደ ሌላ አዋሳኝ አካባቢ ቱሩ ክላስተር ተስፋፍቶ ከ20 ሺህ በላይ ሰዎች መፈናቀላቸውንም አቶ ሐሰን ጨምረው አስረድተዋል። እንደ አቶ ሐሰን ገለጻ ከሆነ በኮሎኒ ክላስተር ይኖሩ የነበሩ 15000 ነዋሪዎች ሙሉ በሙሉ እንዲሁም በቱሩ ክላስተር ላይ ደግሞ ይኖሩ የነበሩ ከ6000 በላይ ሰዎች ተፈናቅለዋል ብለዋል። በግጭቱ በኮንሶ በኩል በእነዚህ ክላስተሮች ስር ያሉ አራት መንደሮች ውስጥ የሚገኙ በርካታ ቤቶች በእሳት የተቃጠሉ ሲሆን ሁለት መንደሮች ደግሞ ሙሉ በሙሉ ሁለቱ ደግሞ በከፊል መውደማቸውን አቶ ሐሰን አረጋግጠዋል። ግጭቱ ያልታሰበ ነበር ያሉት አቶ ሐሰን የዞኑ የጸጥታ ኃላፊም ሆነ የክልሉ የጸጥታ ኃላፊ ለመቆጣጠር ቢሞክርም አቅጣጫ በመቀያየርና በሶስትና በአራት የተለያዩ ቦታዎች ግጭቱ በመካሄዱ ለመቆጣጠር ፈታኝ እንደሆነ ገልጸዋል። የአሌ ልዩ ወረዳና በኮንሶ ዞን ተጎራባች ቀበሌዎች መካከል ያለውን ችግር በሰላማዊ ውይይት ለመፍታት የአገር ሽማግሌዎች ተሳትፈውበት በተደጋጋሚ ሙከራ መደረጉን የሚያስታውሱት አቶ ሐሰን ነገር ግን መግባባት ላይ ሊደረስ አልተቻለም ይላሉ። አክለውም አሌና ኮንሶ ተጎራባች አካባቢዎች ሲሆኑ ከዚህ በፊት ግጭት ሲፈጠር በአጭር ጊዜ ውስጥ ይፈታ እንደነበረ የሚያስታውሱት አቶ ሐሰን አሁን ግን ችግሩን ከባድ ያደረገው የታጠቁ ኃይሎችና በአስተዳደር ውስጥ ያሉ አካላት በመሳተፋቸው መሆኑን በማንሳት ያከሳሉ። የፌደራልና የደቡብ ክልል የጸጥታ ኃይሎች አካባቢዎች ለሰዎች ህይወትና ለንብረት መውደሙ ምክንያት የሆነውን ግጭት ለማስቆም ወደ አካባቢው መሰማራታቸውን ነዋሪዎች ገልጸዋል። ኢትዮጵያና ጃፓን የ490 ሚሊዮን ብር የድጋፍ ስምምነት ተፈራረሙ። ስምምነቱን የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ የገንዘብ ሚኒስቴር አቶ አህመድ ሸዴና በኢትዮጵያ የጃፓን አምባሳደር ማትሱናጋ ዳይሱኬ ተፈራርመዋል። ገንዘቡ በኢትዮጵያ ኮቪድ-19 ወረርሽኝን ጨምሮ በጤናው ዘርፍ ድጋፍ ለማድረግና የህክምና ቁሳቁስ መግዣ የሚውል ነው ተብሏል። ሁለቱን የከተማ አስተዳደሮች ጨምሮ በሁሉም ክልሎች የሚገኙ ሆስፒታሎች ዘመናዊ የህክምና መሳሪያዎች በማቅረብ የጤና ስርዓቱን ለማዘመን የሚረዳው ጥምረት ይውላልም ነው የተባለው። በኢትዮጵያ የጃፓን አምባሳደር ማትሱናጋ ዳይሱኬ ድጋፍ በኢትዮጵያ ኮቪድ-19 ወረርሽኝን ጨምሮ ተላላፊ በሽታዎችን ለመከላከል ለሚደረገው ጥረት እንደሚውል ተናግረዋል። አሁን የተደረገው ድጋፍ የሁለቱን ሀገራት ወዳጅነት እንደሚያጠናክር መናገራቸውን ከገንዘብ ሚኒስቴር
ያገኘነው መረጃ ያመለክታል። ቱርክ በሊቢያ ጉዳይ ግብጽን አስጠነቀቀች። ሁለቱ ሀገራት በሊቢያ ጉዳይ ከፍተኛ ሽኩቻ ውስጥ ገብተዋል። የነበራትን ጠንካራ መንግስት አፈራርሳ የራሷን ሉዓላዊነት አሳልፋ የሰጠችው ሊቢያ ሁሌም እየተነሳ አቅሙን የሚፈትሽበትና አስተዳደሮቿ ህጋዊ ነህ አይደለህም የሚሉ የውጪ ባሉ አካላት የሚወሰኑባት ሆናለች። ሀገራትም የየራሳቸውን ፍላጎት ለመጫን አንዱ አንዱን ሲደግፍ ግብጽና ቱርክ በተለያየ ጎራ ተሰልፈዋል። ቱርክና የተባበሩት መንግስታት ድርጅት መንግስት ነህ ብለው እውቅና የሰጡት የፖለቲካ ድርጅት አለ። በሌላ በኩል በከሊፋ ሀፍታር የሚመራ በሩሲያ የተባበሩት አረብ ኤሚሬቶችና ግብጽ የሚደግፍ ጦር አለ። በኋላ ቱርክና ሩሲያ በመካከላቸው ያለው ውጥረት ለማርገብ የተኩስ አቁም ስምምነት አድርገው በሀገሪቱ የሚንቀሳቀሱ የፖለቲካ ኃይላት ለማሸማገል ሲስማሙ፣ ግብጽ ግን ጦሯን ወደ ሊቢያ ለማሰማራት በዝግጅት ላይ ትገኛለች። የቱርክ ፕሬዝዳንት ኤርዶሃን ከፍተኛ የደህንነት አማካሪ ኢብራሂም ካሊን ግብጽ የማያዋጣትን የጦርነት ነጋሪት ጎሰመች በማለት አርፋ እንድትቀመጥ አሳስበዋታል። ይህን የማታደርግ ከሆነ ግን ካይሮ በውሳኔዋ እንድትጸጸት እናደርጋታለን ሲሉ መዛታቸውን ሮይተርስ ዘግቧል። የግብጽ ፓርላማ በአንጻሩ ፕሬዝዳንት አልሲሲ በሊቢያ ጉዳይ ላይ ለሚደረግ ጣልቃ ገብነት የሚፈልጉትን ውሳኔ እንዲያሳልፉ ነጻነት መስጠቱ ይታወሳል። የሶስትዮሽ ድርድሩ የአፍሪካን ችግር በአፍሪካ መፍታት ይቻላል የሚለውን ሀሳብ የሚደግፍ ስኬት ነው አለ የውጭ ጉዳይ ሚኒስቴር። የሶስትዮሽ ድርድሩ የአፍሪካን ችግር በአፍሪካ መፍታት ይቻላል የሚለውን ሀሳብ የሚደግፍ ስኬት ነው ሲል የውጭ ጉዳይ ሚኒስቴር ገልጿል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በሁለትዮሽና ባለ ብዙ ወገን ዲፕሎማሲ በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት እና በዜጋ ዲፕሎማሲ ዙሪያ መግለጫ ሰጥተዋል። የግድቡን የውሃ ሙሌት አስመልክቶ እንደተናገሩት የመጀመሪያው ዙር ሙሌት መጠናቀቅ ኢትዮጵያውያን ከፈለጉ የማድረግ አቅም እንዳላቸው ለዓለም ያሳዩበት ነው ብለዋል። በኢትዮጵያ በሱዳንና ግብጽ መካከል የተካሄደው የሶስትዮሽ ድርድር በአፍሪካ ህብረት አደራዳሪነት ተካሂዶ ውጤታማ መሆኑ የአፍሪካን ችግር በአፍሪካ መፍታት ይቻላል የሚለውን ሀሳብ የሚደግፍ ስኬት እንደሆነም ተናግረዋል። ባለፉት ሁለት ሳምንታት በርካታ የሁለትዮሽ እና ባለብዙ ወገን የዲፕሎማሲ ተግባር መከናወኑን ገልጸው በኮቪድ-19 ምክንያት ስራዎች የተካሄዱበት በዌቢናር ቨርቹዋል አማካኝነት መሆኑንም ጠቁመዋል። ከ30,000 በላይ ዜጎች በመካከለኛውና ምስራቅ አጎራባች አገሮች ወደ ሀገር ቤት መመለሳቸውንም አምባሳደር ዲና ገልጸዋል። ዜጎች ወደ ሀገር ቤት መመለስን ጨምሮ በያሉበት ችግር ላይ የሚገኙ ዜጎችን በመደገፍ በዜጋ ዲፕሎማሲ ላይ በትኩረት እየተሰራ እንደሆነ ተናግረዋል በማለት ኢዜአ ዘግቧል።